يوسف عبي يبارال من سارو زي ورايل أطلس أكابين يا بامه ثان دي ميسر راسران بالون يا ونداي رسا لما درجون بيجو زي سوي تشاون يفرنج نعكر نمت أكم جني نعكر بنت أكم مور عارف نو بيجي سلام سلام الناس نو يين نعكر يجمر نيتا جمره مزيون ورايل جاي يجمره سر راهول لي وقت نيتا بقى جوجو بيتنا የኢየሱስ ክርስቶስ ምስል ያዘ ነው 3000 እስከ 800 ብር ድረስ አለ ይለያያል እንደ ሳይዙ ማለት ነው ለመኖሪያ ቤት ይወስዱታል ለድርጅት ያላችሁ ሰዎች ይወስዱታል ሞሎች ይወስዱታል ኡራኤል በጸጋ ብለው ቢመጡ ያገኙናል እንደምታዩ እንግዲህ በጣውላ ነው የተሰራው የጣውላ እንጨት ተሰንጥቆ ነው የተሰራው ያው እንዳቀማመጡ አሁን ቤት ላይ ሲያስቀምጡ ዝናብ ምናምን የሚመተው ከሆነ ሊበሰብስ ይችላል ግን እንደ ቦታው እንደ አቀማመጣቸው እንደነሱ ነው እንጂ ጥንካሬው አስተማማኝ ነው እ ለአመት ለሁለት አመት ያገለግላል የጣውላ ስለሆነ ጥንካሬም ስላለው ረጅም ጊዜ ያገለግላል መግዛት የምትፈልጉ ሰዎች ካላችሁ ኡራኤል በጸጋ ብላችሁ መጣችሁ መውሰድ ትችላላችሁ ከፈለጋችሁም ደግሞ ስልክ ደውላችሁ እኛ ማምጣት እንችላለን ስልክ ቁጥር ከፈለጋችሁ ደግሞ 0951 84 2434 ብደውሉልን ባላችሁበት መተን እናደርሳለን እኛ